ጤና ይስጥልኝ ተመልካቾቻችን ይህ በዳያስፖራ ቲቪ የተዘጋጀ የሚቀርብላችሁ የጌራ ሾው ነው። ሰላሴ ኃይለ ሰላሴ ጋር ነው የዘውድ ምክር ቤት ፕሬዝዳንት ናቸው። የዘውድ ምክር ቤቱ የንጉሰ ነገስቱን ሀብትና ቅርስ ወይም ታሪክ በማስጠበቅ ሁኔታ በአገር ውስጥም ሆነ በውጪ ምን አይነት አክቲቪቲዎችን እያደረገ ነው ያለው? በአሁን ሰዓት እንግዲህ በቅርብ እንደሰማችሁት ያው የጌቶቹ የግል ሰዓት ጄኔቫ መቅረቡን ሰምተናል እና ያው እኛ ቤተሰቡን በማደራጀትና ጠበቃ ጥረን በመከራከር ልናስቆመው ችለናል ለጊዜው። ሆኖም ከዚህ ቀደም ብዙ የግልቃቸው እንደዚሁም የነበራቸው ስጦታ ከተለያዩ መንግስታት አውጥተው ሲሸጡ ሰምተናል እና ይሄ በጣም የሚያሳዝን ነው። መጥፎ የስርቆት ባህል ነው እና ይሄ መቼ ነው የሚቀረው? በምን አይነት ስርዓት ሊጠበቅ ይችላል? ደሞ የኛም የሆነ ድርሻ ለኛን መመለስ ይገባል ብዬ አምናለሁ። እሱን በተመለከተ ንብረቶችን በማስመለስ አንዳንድ ደሞ የተሰረቁ ወረደ የተሸጡ ወደ ሌላ ዓለም የሄዱ ጉዳዮችን በማስመለስ የተገኙ ድሎች አሉ። አሁን የሰዓቱ ጉዳይ ገና ሳይሸጥ ነው ያስቆማችሁት። አዎ ጥሩ ነገር። ግን ተሽጠው ወረደ ከሄዱ በኋላ ጉዳዩ እንደገና ተመልሰው ያስመለሳችሁት ወይም እስከዛሬ የለም የለም ይሄ ነው ግን የሚባል ንብረት ሊነግሩኝ ይችላሉ? አሁን ብዙዎች አሉ። ለምሳሌ የጌቶቹ ሻቦላ ስፔን ውስጥ እንደዚሁ ሊሸጥ ሲሞከር ተወግዷል የሚል ነገር ሰምቻለሁ። እንደዚሁም የአጼ ምኒልክ የአጼ ኃይለ ሥላሴ ብቻ ሳይሆን የአጼ ምኒልክ እቃዎችም እንደዚሁ በደርግ ዘመን በየከተማዎች በኒውዮርክ በሮም ሲሸጡ ሰምተናል። እናንተ አሁን በምትኖሩበት አካባቢ በኢትዮጵያ ውስጥ ወይም በዚህ ሀገር አንድ የሆነ ትንስ አነስ ያለ ሙዚየም ወይም ደግሞ ቤተ መዘክር አቋቁሞ የኮሌክቲቭሊ የንጉሱን ቅርስና አንዳንድ ነገሮች በማስቀመጥ በሙዚየም ደረጃ ያለ ሰውና ለሚቀጥለው ትውልድ ለማስተዋወቅ የምታደርጉት ጥረት አለ? በዚህ መቼም በግል በቤተሰብም ይሁን በዘውድ ምክር ቤቱ ኢትዮጵያ ውስጥ ቢሆን የተሻለ ሁኔታ ይሆናል ብዬ አምናለሁ። ያንንም ለማድረግ አንዳንድ ንግግሮች የተጀመሩ አሉ፣ ግን እስካሁን የተፈጸመ ነገር የለም። ግን እነኚህን ጉዳዮች እንግዲህ ግንዛቤ ፈጥረው ወደዛ ሊያመሩ ይችላሉ ብዬ ገምታለሁ። ሌላው ሎል ኤርሚያስ የዘውድ ምክር ቤት ፕሬዚዳንት ከሆኑ በኋላ በተለያየ ዓለም በመዞርና ሂማኒቴሪያን ስራ በመስራት ከተለያዩ አገራት ስቴትስ በራ የመገናኘት እድል አጋጥሞታል። እስኪ ስለዛ አንዳንድ ነገር ያጫውቱኝ። በመላው ዓለም ሲዞር ያጋጠመው እነሱም ደግሞ ስለ ዘውድ ምክር ቤቱና ስለ እናንተ ያላቸውን ሁኔታ በአሁኑ ሰዓት ምን ይመስላል? እርግጥ ነው አንዳንድ አገሮች ካሪቢያንም አፍሪካም አገር በመዟዟር ተገናኝቼ ነበር ከተለያዩ የአገር መሪዎች ጋር እና አብዛኞቹ መቼም ትልቅ አድናቆት ለአጼ ኃይለ ሥላሴ የነበራቸውን ነው የገለጹልኝ። የሚያስቆራ ነው በእውነት እና ያው በተቻለን መጠን አብሶ አፍሪካ በተጓዝኩበት ወቅት ብዙ ኢትዮጵያኖች በእውነት በስደት ላይ ነበሩና አብዛኞቹም እስር ቤት የነበሩ ስለነበሩ አንዳንድ መንግስታቶች ይሄንን በማዘን ገልጸውልኝ ነበርና ምን አይነት ምክር ምንስ ምናደርግ ይሻላል በሚል አንዳንድ ውይይት አካሄደን ነበር እና በእውነት የሚያሳዝን ነው ወገኖቻችን ያሉበት በእውነት። አሁን ደግሞ የባሰ መጣቱን ሁላችሁም ሰምታችኋል እና ይሄ መቼም የሚወገድበትን ያሁኑን ብቻ በማሰብ ሳይሆን ወደፊት እንዴት ነው ይሄ ችግር ሊፈታ የሚችለውን ማለት መወያየት ሁላችን ያለብን ነገር ይመስለኛል።
አሁን ስበክሮ የሚደረግ በሚያል ባለው በዚህ በእውነት ባሰቃቂ ሁኔታ ላይ ሰዎች ብዙ ሰዎች በመርከብ በጀልባ ሊሻገሩ ያሰቡ ያለቁ ነው ያሉት። ይሄን በተመለከተ የዘውን ምክር ቤቱ ያደረገ ያለው አንዳንድ አስተዋጽኦ አለ? ይሄን ለማስቆም ከመንግስቶች ጋር የሚነጋገረው ነገር አለ ወይ? ምንም እኛ እንኳን በሱ መንገድ የጀመርነው ነገር የለም። ግን የኢትዮጵያ መንግስት በሚያደርገው በእውነት ትልቅ አስተዋጽኦ ነው ብዬ አምናለሁ። አንደኛ ይሄ በሰው የሚነግዱ ሰዎች በጣም የሚያሳዝን እና የቢሊዮን ዶላር ኢንዱስትሪ ነው እና ይሄ መወገድ አለበት። ከባድም ቅጣት ያስፈልጋል መሆኑን ግልጽ የሆነ መጥቷል። ሌላው የሚያሰቅቀው ብዙዎቹ ሰዎች ያለምን ሁኔታ ባለመረዳት በደም የተሻለ ኑሮ እናረጋለን ብለው በያለሙ በአፍሪካ እንደዚሁ ወደ ዩሮፕ የሚሄዱ ህይወታቸው ያለፈ ነውና በተሻለ መጠን እኛው ኢትዮጵያኖች ለራሳችን አገራችን ውስጥ የሥራ ዕድል በመፍጠር ይሄንን ማስወገድ ወይንም በተቻለ መጠን እንዲቀንስ ማድረግ መስራት አለብን ብያምናለሁ። በዚህ ዙሪያ ስንነጋገር በዚህ ሁማኒታሪያን ስራዎች ላይ ባደረጉት ታላቅ አስተዋጽኦ አንድ ወቅት ላይ በ1937 ዓመተ ምህረት የተሸለሙ አዋርድ አለ። እስኪ ስለሱ ትንሽ ቢያጫውቱን። እንትኑ አዋርዱን እንኳን ያገኘሁት በዚሁ በኢትዮጵያኖች ሬፊጂዎች ባሳለፉት ሁኔታ እና አንዳንድ መፍትሄ በማግኘት በኩል ነበረ። የሰዎቹን ችግር በመፍታት በማሳወቅ እነሱን በማነጋገር በስደተኞቹ በኩል ነበረ። ከሚቀጥለው ጥያቄ የሚሆነው እንግዲህ አንዳንድ መጽሐፎች በቅርቡ እየተጻፉ እየወጡ ነው፣ ስለ ቀረ ቫይረስ፣ ስለ ንጉሠ ነገሥት ኢትዮጵያ። በቅርቡ የአምባሳደር ዘውዴ የጻፉት መጽሐፍ አለ፣ እንዲሁም ደግሞ የሉሉ ራስ ካሳ ልጅ አስራተ ካሳ ልጅ የጻፉት ከጀርመን እንደዚሁ ሌላ መጽሐፍ አለ። ስለ እሱ ምን የሚሉት ነገር አለ አስተያየት? መቼም የሚያስደስተው ለብዙ ዓመት ታሪካችን ታፍኖ ቀርቶ አሁን እንደዚህ በይፋ መውጣቱ ያስቆራል። አንድ ደግሞ ግንዛቤም ትምህርትም ሊሰጥ ይችላል ብዬ አምናለሁ። አምባሳደር ዘውዴ ረታ ነፍሳቸውን ይማር በቅርብ ነው ያረፉት። ለብዙ ዓመት ይህንን በማድረጋቸው እና ታትሞ ሊወጣ መቻሉ እና ዛሬ ደግሞ ህዝቡ እያነበበ በመወያየት ላይ መሆኑ በጣም ያስደስታል። እንደዚሁም በቅርቡ ወንድማችን አስፋውሰን አስራት ስለ ነገስታቱና የእሱን ትዝታዎች መጽሐፍ ላይ አቅርቧል እና እነኚህ ሁሉ እንግዲህ አንድ አይነት ግንዛቤ ልናገኝ እንችላለን። የድሮ ስርዓት እንዴት ነበር፣ አገዛዙ እንዴት ነበር በሚል ያው ሁሉ ደግሞ የሚያሞግስ ሳይሆን የተለያየ አስተሳሰብን ጥፋቶችንም ጥሩ ወገኖቹንም የሚገልጽ ስለሆነ የተመዛዘነ ግንዛቤ ሰው ያገኛል ብዬ አምናለሁ። ተመልካቾቻችን ከሉል ኤርሚያስ ሳህለ ስላሴ ጋር የሚኖረን ውይይት እንቀጥላለን። ካፍታ በኋላ እንመለሳለን። የምስራች ከዋስ ኤሌክትሮኒክስ ዋስ ምጣድ የኤሌክትሪክ ኃይል ለመቆጠብ የሚያስችል ጠንካራና ረጅም ዕድሜ ባላቸው የኤሌክትሪክ ቁሳቁሶች በጥንቃቄ ተሰራ። ስፋቱ 16 ኢንች ሆነ ለእንጀራ መጋገር የተመቸና የማይዝ ምጣድ ዘመኑን ጠብቆ በዘመናዊነቱ ጸድቆ ከተፋለ ዋስ ምጣድ በዘመናዊው የዲጂታል ዘዴ የሚሰራ ከዋስ ኤሌክትሮኒክስ። ዋስ ምጣድ ለእንጀራ፣ ዋስ ምጣድ ለአምባሻ፣ ለፒታና ለመሳሰሉት የመጋገሪያ ዘመናዊ ምጣድ ከዋስ ኤሌክትሮኒክስ። ምጣዱ አልሰማለ ብለው አይጨነቁበት። ምን ነው በድንገት ቀዘቀዘ ብለው አይበሳጩበት። እንጀራ ያዘብኝ የማይባል ዋስ ምጣድ ሙቀቱን መጥነው ካስተካከሉት እንደ ፍላጎቶ ተጠብቆ በልኩ የሚያቆዩት
واس متعاد واغاو ميزاناوي واسطن ناوقوامي اگر قلوتو تسمامي واس الكترونيكس واس متعاد يفترى بالبيتنت بالمات كف درجة باتنتيا اللاتشو اتو واسي هنا اياني متعادو مموشت اللبتن نگر گن متعادو مموشت كفلگو چاو كنسن نسوبو هالا مكتون عرات متوام سادرگو لأسر ديكاو چي تبكوت زيا بچرقويم تاول ورقت يا مواشوت نا يغا غروبت يمتعدو موكت هارات متو همساسي درس كترو يبرال لتفال دي مالت جن يلتريك هايلو تفتوال مالت سايهون يلتريك فجو تاون يكو التبال مالت تكنيكاوي كل كمتعدو بيغتم أهاز من ببيعو ديجيتال سليداو قدلت بينو عليهم كسات انوسيوت آي ترسسا بينور اون واسن ترالن بواسن ترالن تكال نا كزاري جمرو واسمت آدن واسينه يبقى جباتشن لما قدو يميو دمون كمرا قطمت تادقنو يدن هابتاتشن واسمت آدن واسينه يبقى واسمت آد كواس إلكترونيكس ستوديوز تزاري يالوت كلول إرمياس سالة سلاسي هايل سلاسي غارنو زود مكربيت بريزيدانت ناتشو لول ارمياس ميكتلوت اياكي باندان متاتفو لاي باهلاوي غزازن بزمناوي عالم بميل ياقربوت صوفو تشالونا نسو صوفوش لاي اندان نگرسناي من اينت غنزابينا من اينت اسراري نورا تشالو لاي اسبالو اهون ايتيوبيا وسكا لو لمثالي كورومو يگدا سراعت غزاز غارا سياغنازبوت او ماشي በተለያየ ዓለሞች ውስጥ ባህላዊ አመራር እስከ ዛሬ ድረስ አለ። አሁን ለምሳሌ ናይጄሪያ፣ ጋናን በነወስት አፍሪካ ውስጥ ዩጋንዳም እንደዚሁ የተለያየ የዲሞክራሲ ባህል በሚደራጅበት ጊዜ እነኛ ሀገሮች ያው የባህል አመራርንም ወይን አላስወገዱም ወይን ወደ ኋላ አላስቀሩትም እና ሁለቱ ተቃራኒዎች ናቸው ብዬ ነው ያላምነው። ባንዶገን ህዝብ መቼም ሁሉ ጊዜ የለት ሁኔታውን የወደፊት የሚያሻሽልበት ህይወቱን ከፖለቲካዎች መሪዎች ጋር የተዋየ መከታተሉ ያው መብቱ ነው። በሌላ መንገድ ግን አንድ ህዝብ ደግሞ ታሪኩን ጠብቆ ባህሉን ጠብቆ እንደዚሁም ያ ዝም ብሎ ሳይጠፋ ለወደፊት ራይ ፈጥሮ የመጣበትና ወደፊት የሚሄድበትን ያመዛዘነ የሚራመድበትን መንገድ አስፈላጊ ነው ብያምናለሁ። እና ኢትዮጵያ ውስጥ ለምሳሌ አሁን የኦሮሞ እንትን ብለሃል ተክሳል ግን እንደዚሁ አፋሮችን ብንወስድ እስካሁን ድረስ የወረደ የሚመጣ የባህል አመራር አለ። እና የሄዝም ብሎ ቢጠፋ በእውነት ያ ህብረተሰብ ይጎዳል እንጂ ያተርፋል አዲስ አበባ ዘመናዊን ብቻ በመያዝ ያተርፋል ብያላም። ሎሌ ኤርሚያስ በድጋሚ እስኪ ወደ 1974ዎቹ ዘመናት ልመልሶትና በነበረው አስተዳደር ላይ አንዳንድ ማሻሻያ ደንቦች ቢደረጉ ኖሮ ጥሩ ይሆን ነበር ለሀገሪቷ ብለው ያስባሉን? አው መቼም እንደዚህ አይነት ድሎች በተደጋጋሚ ተከፍተው ነበር ግን ያንን ድል ልንጠቀምባቸው አልቻልንም። ለምሳሌ 1960ው መፈንቅለ መንግስት አንድ የዛው እንትን ሁኔታ ነበር ብዬ አምናለሁ። ግን ፈረንጆች እንደሚሉት ቱ ሊትል ቱ ሌት ነበር በ74 እና መቼም ይሄ ወደፊት ታሪካና የሚያጠኑ ታሪክ የሚከታተሉ ሌሎች የሚፈቱት ነው ብዬ ገምታለሁ። ሎሌርሚያስ እንደው አንድ ለውጥ ይመጣና የኢትዮጵያ ህዝብ አንድ ቀን የሞናርኪውን ቢፈልገው መልሶ ወደ ኢትዮጵያ መግባት ቢኖርቦት እና የህዝቡን ጥያቄ መቀበል ቢኖርቦት ፍቃደኛ ነዎት? ያ መቼም መጨረሻ ላይ የኢትዮጵያ ህዝብ አማራጭ የኔ እምነት መቼም
بتدرج ملك وين بالتدرج على في النتالن كتاريخ والرسم على في النتو تشالون لنا يعني ندمو موضعات مشال اللبن ميل امنات عالين يقل نا زاري دمو كمانين يوم جزي يهبرت هاتشن ياندن هاتشن ميسفل لغن بات جزينو نا يهنن مشي ميتوبيانو تيام مزازنو يتونياو هنيتاوش لأواتوني چلالو بلو اتليس ممرامر مشال ديشلو هولي ماتار اللبن بيامنا لو قدم موناركيو اندغنا بيمالسنا اتبيا تيكوت ودتبيا قبتو فكارنيا ونالوي ميل تياكي تيكيوت نبر ከዛ ጋር ያያይዤ ላነሳ አንፈልገው ነጥብ ምንድነው እሱ ሞናርኪው ቢመለስ አሁን ባለንበት ጊዜ በየር በየረሰቦች የራሳቸውን ድር በራሳቸው የመወሰን የራሳቸውን ብዙ ነገር የማድረግ በር ተከፍቶላቸው ባለበት ወቅት ሞናርኪው ቢመለስ በምን አይነት መልኩ እንደገና አገሪቷን አንዳድርጎ ሊያስተዳድር ይችላል ብለው ያምናሉ? ይሄ መቼም ወቅታዊም ከበድ ያለም ጥያቄ ነው። ሰው በባህሉና በእንትኑ መክራቱ የሚያስደስት ነው ግን ያም ሆኖ ሰፋ ባለ ደግሞ ያገሩን ሁኔታ ግንዛቤ ውስጥ መውሰድ ያስፈልጋልና እነኚህ የባህል አመራሮር በባህል የመከፋፈሉ ይበልጥ በአንድነት ቢጠናከር የተለየ ውጤትም አመለካከትም ሊፈጠር ይችላል ላለው እንግዲህ ይሄ በኮንስቲቱሽናል ሞናርኪ ብቻ ሊዋቀር የሚችል ነገር አይመስለኝም በተለያየ መንገድ ያጥንካሬ ሊፈጠር ይችላል ብያምናለሁ ግን ሆኖም እንደዚህ አይነት ነገር ለወደፊት ቀደም ብዬ እንደተናገርኩት በሃይማኖትም ሆነ በዘር ክፍፍልን መከፋፈልን ከማጠናከር ወደ አንድነት የሚወስዱን ነገሮችን በመወያየት የቱ ይበልጥ ያዋጣ ይችላል ብለን በማሰብ ግንዛቤ ውስጥ ብናስገባ በእውነት ለኢትዮጵያ አንድነት ይጠቅማል ብዬ አምናለሁ። እንደገና ወደ ዘውድ ምክር ቤቱን መልሶት ነው። የዘውድ ምክር ቤቱ ከመዋን በሳ ጋራ ያለው ግንኙነት አለው ወይስ የተለያየ ነገር ነው? ምክንያቱም አብዛኛው ኢትዮጵያዊ ይሄ ነገር ግራ ያጋባዋል ያለው እና just to sound clarify ለማድረግ ቢችሉ ቀደም ሲል ሞአንበሳ በፖለቲካ ደረጃ ሲንቀሳቀስ የነበረ ፓርቲ ነበር። ዘውድ ምክር ቤቱ ግን ቀጥታ ግንኙነት የለውም ከሞአንበሳም ጋር። ሞአንበሳም ከዛ ወዲያ ስራውን አልቀጠለበትም። የዘውድ ምክር ቤቱ ከፖለቲካ የሚወገን አይደለም። ዋናው ታሪካችን ይጠበቅ፣ ቅርጻችን ይጠበቅ የሚል አስተያየት ስላለው የተለያዩ ሁለት የተለያዩ እንትኖች ናቸው ኦርጋናይዜሽኖች ናቸው። በአንድ ወቅት በኢንተርቪው ላይ ሲናገሩ እንደሰማሁት ወደ ኢትዮጵያ ተመልሶ የመግባት ራይ እንዳለው ገልጸዋል። ያ ከሆነ አላማው መቼ የሚሆን ይመስሉታል? እሱን እንግዲህ እግዚአብሔር የሚወስነው ቀን ይሆናል ብዬ አምናለሁ። ሆኖም እኛ ብዙ አመት በስደት ብዙአችን በየተለያየ ዓለሙ ኖረናልና አንድ ወቅት ላይ መቼም አገራችን ተመልሰን አገራችንን ማገልገል አለብን ብዬ አምናለሁ እና ብዙ ኢትዮጵያኖች ብዙ ቀጥ ያከማቹ ሀብት ያከማቹ እንደዚሁ ብዙ ዕውቀት ያላቸው ሰዎች አሉ ለሀገራቸው ብዙ ማድረግ የሚችሉ እና እግዚአብሔር ፈቃዱ ሆኖ ሰብስቦን አንድ ቀን ሁላችን አገራችን ውስጥ ለመኖር እንደሚያበቃን ጥርጣሬ የለኝም። መልካም እንግዲህ ሎሌርሚያስ ፕሮግራማችን ወደ ማገባደሩ ላይ ነው ያለነው። እንግዲህ እንደሚያቆት ታንክስ ጊቪንግ ዘዚው በዛሬው ለት እየተካሄደ ነው ያለው ለመላው ኢትዮጵያ ህዝብ በውጭውም ዓለም በኢትዮጵያም ለሚኖሩት እንደም ደሞ እዚህ ሀገር በመኖር ለሚኖሩት ኢትዮጵያኖች የሚያስተላልፉት መልእክት ካለ እንጨርሻ ድሩን ልስጥዎት። መቼም ታንክስ ጊቪንግ ያው ወደ አምላክ ፊታችንን መናዞርበትና መናመሰግነው ባህልና እለት ነው። እኛም እዚህ ሀገር አሜሪካን ስከኖር ኖሪያችን እዚህ ስከሆነ ድረስ ያንን ባህል በመከተል በእውነት እናከብረው ትልቅ ባህል ነው እና ይሄም ያስታውሰን መቼም ፈጣሪ አምላክ ከብዙ አድኖናል ከብዙ ነገሮች ሰውሮናልና
አንዳንዴም ፊታችንን አዙረን ተገቢውን መስጋና እናቀርበት ቀን የሁላችን ደስታ ቀን ይሁንልን ብዬ እመኛለሁ። ሌላው እኛ ኢትዮጵያኖች ይሄ የግል ጥላቻን ማስወገድ መቻል አለብን። ይሄ ኢትዮጵያኖች ብቻ ሳይሆን እዚያ አሜሪካ ነገር እናየው አዲስ የመጣ የፖለቲካ ዘመን ነውና በሐሳብ ሰው ሲለያይ የግል ጥላቻ አንድ አርጎ ማየት አይገባምና ያንን ባህል ምንተውበት ውይይት ምንከፍትበት መነጋገር መቀራረብ ምንችልበት ይበልጥ ማጠናከር ነው እንጂ ምን ላይበትን ምን ዋጋበትን ምን የሚያለያየንን አጉልቶ ከመሰብ የሚያቀራረበን ላይ ምን ዋይ የተሻለ ውጤት እናመጣለን ብያምናለሁ። አብሶ አዲሱ ትውልድ ብዙ ማያቀውን ይሄ ትንሽ በእኛ ድም የሚገኘው ከኛም ተላቆች የሆኑት ያንን ባህል ማስተላለፍ ግዴታ አለባቸው ብያምናለሁ። ክቡር ኤርሚያስ በዚህ በተጣበበ ፕሮግራሙ ላይ ይህን እድል ሰጥተውኝ እዚህ ስቱዲዮ ድረስ መጥተው ኢንተርቪው ስላደረጉ በእኔ በዳያስፖራ ቲቪ እና እንዲሁም በተመልካቾች ስም ታላቅ ምስጋና እያቀረብኩኝ በተመሳሳይ ፕሮግራም ሌላ ጊዜ እንደምንገናኝ ተስፋ አደርጋለሁ። ተመልካቾቻችን እስካሁን ስትከታተሉ የቆያችሁት ከሉል ኤርሚያስ ኃይለሥላሴ ጋር የነበረን ውይይት ነው። በጣም ትምህርታዊና ጥሩ ጊዜ እንዳሳለፋችሁ እተማመናለሁኝ። አስተያየት ወይም ደግሞ አንዳንድ ነገር ለኛ ማድረስ የምትፈልጉ በፌስቡክ ድረ ገጻችን ላይ www.dtv-.com በመግባትና ቤተሰብ በመሆን አስተያየታችሁን ልታደርሱልን ትችላላችሁ። ለዛሬ በጣም አመሰግናለሁ። በሚቀጥለው ፕሮግራም እስከምንገናኝ ደህና ሁኑ።